ላንተ ብቻ ነኝ ብዙዎች ቢወዱኝ እኔ ቢወዳቸው ልቤ ላንተ እንጂ ለነሱ አልሰጣቸው ሺ ቢወደኝ አምረው አቂጠው እኔም ላንተ እንጂ መቻ ሳይዋቸው የኔ ዓለም አንተ ነህ አምላኬ ሰጠኝ ሌላ ሰው ለምን ለምን ይመረኝ ከቁ ከመልኬ ብቻዬን ስወልድሽ በፍቅር ባክኝ መቅሳቴ ናይ አይቼ ልተውሽ ስሚ መቅሳቴ ጀብድ ሁን ለፍቅርት ያጣምኝ በነጋ በጠባ በሀሳቤ አንቺ ነሽ ለንዶ የድርሰት ታሪክ የምልሽ ከልቤ ላይ ጽፌሽ ሳነብሽ ሳነብ ከበራችሁ የቻናላችን ቤት ሰዎች በሙሉ በያላችሁ በሰላም እና ጤና እንመኝላችኋለን። ሰላም እንደናችሁ እንትና የተከበራችሁ ያረጋግጥ ሰዎች እንደምታናደዳችሁ እንደምታናችሁ እንደምናችሁ እና እግዚአብሔር መስከናን እንኳን ለፍተዛዙ በሰላም አደረሳችሁ አደረሳችሁ አሜን። መልካም ጾም ይሁንላችሁ ለሰዎች በሙሉ። እሺ ዛሬ ደግሞ ይዘንላችሁ የመጣነው ግጥም ነው። ሁለታችንም ግጥም አዘጋጅተናልና ይሄን ግጥም እናነብላችኋለን ማለት ነው። እንግዲህ ከወደዳችሁት አስተያየታችሁን ለኔም ለሱም ስጡ ማለት ስማችንን እየጠቀሳችሁ ኮሜንት አድርጉልን። እኔ ግን ግጥም አብቤ አላቅም ያው እንደምቀራ ነው ችሎታለክ እሺ ተመልካቻችን እኔ ልጀምር ነው እንግዲህ ያው ኮሜንት ረጋጅኩ። እሺ ለማንኛውም ታዘል ይጀምር እኔ ይፈልብ በጣም ፈራ ምንድነው መስከረሽ እንጃ ኦኬ ካልበልክ ላንተ ብቻ ነኝ ይላል እሱ ማለት ነው ላንተ አይደለሽ የሚላፍሽ እንግዲህ በኋላ ላይ እንነግራቸዋለን ጽፌም እናንተ ጽፈይም ይሁን ሌላ ሰው ስፖርት ይሁን ከየትም እንዳመጣነው እንነግራቸዋለን መጨረሻ ላይ ማለት ነው። ላንተ ብቻ ነኝ ብዙዎች ቢወዱኝ እኔም ቢወዳቸው ልቤ ላንተ እንጂ ለነሱ አልሰጣቸው ሺ ቢወደኝ አምረው አቂጠው እኔም ላንተ እንጂ መቻ ሳይዋቸው የኔ ዓለም አንተ ነህ አምላኬ ሰጠኝ ሌላ ሰው ለምን ለምን ይመረኝ ከቁ ከመልኬ ቁንጅና ደግሞ ጸባይክ ሁሉም ላንተ አማልቶ እሱ የሰጠከ ታዲያ ለምን ሲባል ምንስ ለመሆን ነው ታዲያ ቦታ ለሰው ከተም ተጣፈ ስድብራ ማለት ግጥም እኮ ተሰራ ግን እንደ ችሎታይ ነው አማረብልኝ እንግዲህ የሌለኝ ከላንተ ቃሌ የት ጋር ነው እንተፎክ ስለ ቃሌ ላይጠፋ ለበላ መሐላ እኔ አንተን ብቻ እንጂ አልፈልግም ሌላ ከወርቅ በላይ ለአንተ ለኔ እኮ እኔ ልንገራቸው እነሱ ይወቁ እንዴት ደስ ይላል ከፍቅር ጋር መኖር እንዴት ደስ ይላል ካንተ ጋር እንዴት ደስ ይላል ፍቅር ካንተ ጋር እየተደጋገፍ ስንኖር በጋራ አንተ ለኔ ስትል እኔም ላንተ ሳስብ ጠላት ሆዱ ይላል ያለከ ቻው ቻሻሎ አትምጭ አይ ሀሳቡ ጥሩ ነው ግን ግጥም ይሁን ቤት ይመጣል ታይ ምናምን እንደዛ ነገር እንዴ ግዘለ ቤት ይመጣል ግጥም ቤት ይመጣል ይመጣል ግን ያው አንባብል ስለተባብሽ እና ይከታ ታይቃል እሺ እኔ ደሞ እኔ ማርጭ ግራፊክ እየሰንት ይመጣል አንዴ ነው ሻምብልኝ አዲስ አበባ ነው እንት ልጣለው ነው ቾክሌት ነው ማለት ነው። እሺ ዛሬ ሞትሻለሁ ዘመናትን ነው እንደሌለው ሆኜ ብቻዬን ስወልድሽ በፍቅር
ልተውሽ ባክኝ መክሳቴ ናይ አይቼ ልተውሽ ስሚ መክሳቴ ጀብድ ለፍቅርት ያጣምኝ በነጋ በጠባ በሀሳቤ አንቺ ነሽ ለሚዶ የድርሳት ታሪኬ የምልሽ ከልቤ ላይ ጽፌሽ ሳነብሽ ሳነብሽ እንደ ልዩ ድርሳት ስገረም በስምሽ የደመቀው ምስልሽ ከቀለም የፈካው ቀለም በማቅሞ ከአንቺ የሚልካካው ከጉገጸታች ላይ ፍቅር ተጨምሮ ቢያለማኝ ቢያቆስለኝ ገላይን አትቅሮ ጉልበት እስኪቀዳኝ ቢርቀኝ ውበቴ ዛሬም ነሽ ህይወቴ በአጥንቴ ስቀቀር እስከ ለሞት ሞቴ ይወድሻለ አመሰግናለሁ። ማንኛውም እኔ ምዳር በጣም እሺ። ተመልካቾቻችን ግጥማችን ይሄን ይመስል ነበረ። ያው ዘለይ በደንብ እንዳነበብላችሁ ተስፋ አድርጋለሁ። እኔ ግን ዝም ብዬ አነበብኩት ማለት እውቀት ይፈልጋል፣ ደግሞ እንደገና ችሎታ ይፈልጋል። ግጥም ማለት ነው ግጥምና ድርሰት ነው የሚባለው። ቻችን የዛሬው ቪዲዮአችን ይሄንን ይመስል ነበር። ያው እንደተለመደው ከተመቻችሁ ላይክ፣ ሼር፣ ሰብስክራይብ ያደርጋችሁ ቻናላችንን መከታተል ትችላላችሁ። እንትላችሁ በስተመጨረሻ ካለ በላችሁና ታንክ ዩ ለማላው ክርስቲያን ተከታዮች ያው መልካም ጾም እንዲሆንልኝ ምኞቴ ነው። እናንተም ያላችሁበት መልካም ጾም እንዲሆንላችሁ ያሰባችሁት እንዲሳካም ምኞቴ ነው። በተረፈ ሰላማችሁ በሌላ ቪዲዮ እስከምንገናኝ ደህና ዋሉ። ቻው ቻው።